የትራንስፖርት ሚኒስቴር የፋይናንስ ምንጭ ከ60 ከመቶ ከውጭ እንደሚገኝ ታሳቢ ተደርጎ የተጀመሩ ፕሮጀክቶችን ማከናወን እንዳልቻለ ተናገረ። ከዚህ ውስጥ ከወልዲያ ሐራ ገበያ መቀሌ ድረስ የሚዘረጋው የባቡር መስመር ግንባታ ፕሮጀክት አንዱ መሆኑም ተገልጿል። ይህን የሰማነው የኢፌዴሪ የትራንስፖርት ሚኒስቴር ያለፉት የ9 ወራት የስራ አፈጻጸም ሪፖርቱን ለህዝብ እንደራሴዎች ምክር ቤት ባቀረበበት ጊዜ ሲሆን የዚህ የባቡር መስመር ግንባታ ፕሮጀክት እስካሁን ያለው አፈጻጸም ከ54% መዝለል አለመቻሉን ሰምተናል። ከሀገር ውስጥ ሊገኝ ከታሰበው 40% ፋይናንስ ውስጥ እስካሁን 28% ብቻ መከፈሉም ተመልክቷል። በዚህም ምክንያት በ2007 ዓ.ም ተጀምሮ ከ4 ዓመታት በኋላ ይጠናቀቃል ተብሎ የነበረው ፕሮጀክቱ ከግማሽ ብዙም ፈቀቅ ሊል እንዳልቻለ ተመልክቷል። በዚሁ ጊዜ ትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ተቋማቸው ባለፉት 9 ወራት በመንገድ ግንባታ፣ በመንገድ ትራንስፖርት፣ በባቡር ልማት፣ በማሪታይምስና ሎጂስቲክ እንዲሁም በአቪዬሽን ንዑሳን ዘርፎች ሰራሁ ያላቸውን ስራዎች ያቀረቡ ሲሆን የህዝብ እንደራሴዎችም በተለይ በመንገድ ግንባታና በግንባታ ጥራት ጉዳይ በርካታ ጥያቄዎችን አቅርበዋል። ከተሰራ 40 ዓመት የሆነው የጅማ ቁንታ መንገድ የኪሎ ሜትር ርቀት 80 ሲሆን ቦታው ደግሞ እንደሚታወቀው ከፍተኛ የገበያ ቦታ ነው። በየጊዜው መንገዶች ባለስልጣን እየመጡ ጨረታ ያወጣሉ። ነገር ግን እስካሁን አልተሰራም። ኮረም ሰቆጣ አብያድ የሚባል መንገድ በ2009 ነው እዚህ ምክር ቤት የጸደቀው። ጨረታ አሸናፊው ታውቋል ተብሎ ጥር ሰምቼ ነበር። እስካሁን ግን አልተፈረመም። ምክንያቱም እንደሆነ ቢገለጽ ብዬ ነው። አመሰግናለሁ። ከደሴ ኩታበር ተንታ መገንጠያ የሚሰራው የመንገድ ፕሮጀክት 67.5 ኪሎ ሜትር ከተጀመረ 4 ዓመታትን አስቆጥሯል። በዚህ ዓመት ይጠናቀቃል የሚል እቅድ ነበር የተያዘው። መንገዱ ሲጀመር በዳብል ሰርፌስ ትሪትመንት በተለምዶ ሽሮ ፈሰስ በምንለው ነው የተጀመረው። ከፍተኛ የትራፊክ ፍሰት እያለበት በዚህ ደረጃ መጀመር የለበት የሚል ማከራከሪያ ብናቀርብም የሚሰማን አላገኘንም። ከትራንስፖርት ሚኒስቴር ተጠሪ ተቋማት መካከል አንዱ የሆነው የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ፍላጎትና አቅርቦት ያለመጣጣሙን ጠቅሰው ምላሽ ሰጥተዋል። ከፍተኛ የመንገድ ፍላጎት ነው አገሪቱ ያላት። እስካሁን ድረስ 30,000 ኪሎ ሜትር አይሞላም አገሪቱ በፌዴራል ደረጃ የሚተዳደረው መንገድ። ምናልባት እስከ 500,000 600,000 ኪሎ ሜትር የሚያስፈልጋት ሀገር፣ አሁንም ትንሽ ነው ያለን መንገድ። ይሄን ለመስራትም ከፍተኛ ተግዳሮት እየገጠመን ነው። ስለዚህ በዚህ መንገድ ሁኔታዎች ለመቀጠል የሚያስችሉ አይመስሉም እና ምክር ቤቱም ይሄኑ ተገንዝቦ እገዛ እንዲያደርግ፣ አካሄዶቹም የግድ እንድንለውጥ፣ አስቀድሞ ካሳ እንዲከፈል፣ አስቀድሞ ካባ እንዲረጋገጥ፣ ክልሎች ይሄን ኃላፊነት እንዲወስዱ፣ መንግስት ይሄን እገዛ እንዲያደርግ የሚጠይቅ የሆነ ነው። ነገር ግን ያለው ፍላጎትና አፋጣኝነት ደግሞ ይሄን የሚፈቅድ አይደለም እና በዚህ በሁለቱ መሀል ተቸግረን እንዳለን ግንዛቤ እንዲወሰድ ነው። የትራንስፖርት ሚኒስቴር ባለፉት 9 ወራት ፈጸምኩ ካላቸው ስራዎች መካከልም በፌዴራል ትራንስፖርት ባለስልጣን ስር የሚተዳደሩ 5 መናኸሪያዎችን ጥገናና እድሳት ማከናወኑን ጠቅሷል። ከዚሁ ጋር በተያያዘ ሚኒስቴር መስሪያ ቤቱ በመናኸሪያዎች አካባቢ ያለውን ግርግርና ወከባ ለማስቆም ሰራሁ ባለው ስራ 267 ረዳትና ሾፌር እንዲሁም 122 ደላሎችን ለሕግ እንዲቀርቡ በማድረግ ፖሊስ ጉዳያቸውን እንዲከታተል ማድረጉን አመልክቷል። ዜናው የኤርሚያስ በጋሻው ነው። የግል የከፍተኛ ትምህርት ተቋማቶች በተለያዩ ምክንያቶች ሲዘጉ የሚኖረውን የተማሪዎች እንግልት ለመቀነስ ሲባል ተቋሞቹ በባንክ የተረጋገጠ ግማሽ ሚሊየን ብር አስይዘው መከፈት አለባቸው ተባለ። የተሻሻለው የከፍተኛ ትምህርት ረቂቅ አዋጅ ከመንግስትና ከግል የከፍተኛ ትምህርት ተቋማትና ባለድርሻ አካላት ጋር የተመከረበት ሲሆን በዚሁ ጊዜም ከተሳታፊዎች በተለይም ከግል ተቋማት አመራሮች በአዋጁ ላይ በርካታ ጥያቄዎች ተቀርበዋል። ከነዚህ መካከል የመምህራን የጋራ ቅጥር፣ በግልና በመንግስት ተቋማት መካከል የሚታየው አድሎ፣ የፍቃድ አሰጣጥን በተመለከተና መንግስት ለግል ተቋማት መሬት እንዲያቀርብ በአዋጁ ይካተት የሚሉት ይገኙበታል። ከዚህ ባለፈ ተቋማቱ ማስያዝ አለባቸው ተብሎ በአዋጁ የተቀመጠውን ገንዘብ ተገቢ እንዳልሆነና ባለሀብቶችን ብቻ የሚያበረታታ እንደሆነ አንስተዋል። ለዚህም የሳይንስና ቴክኖሎጂ ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ተከታዩን ምላሽ ሰጥተዋል። አንድ ተቋም ይከፈታል የግል ተቋም ሲፈልግ ተማሪ በትኖ ይጠፋል። ስለዚህ መተማመኛ ያስፈልገዋል መንግስት። በባንክ የተረጋገጠ የባንክ ጋራንቲ 500,000 ብር ተማሪዎች ቢፈናቀሉ ማዘዋወሪያ ይሆናል።
ተማሪዎች የሚደርስባቸው ኢኮኖሚያዊ ሞራል የጉዳት በጣም ሰፊ ነው በ500 ሺህ ለማካካስ አይደለም ቢያንስ ወደ ሌላ ተመሳሳይ ተቋም ወደ ሌላ ተመጣጣኝ ደረጃ ወዳለው ተቋም ለማሸጋገር ወጪዎች አሉ እስካሁን ይሄን መንግስት ላይ ነው ጥለን ያለ ነው ስለዚህ የግል ተቋም መክፈት የሚፈልግ ሰው እነተም በዛ ንግድ ላይ በዛ ዘርፍ ላይ መቆየት እንደሚፈልግ መተማመኛ ነው የራሱ ገንዘብ ነው በባንክ ይቀመጣል ገንኛ አስካለቀንለት ድረስ አይንቀሳቀስም ይሄንን ማድረግ ያስፈልጋናል ብለናል በሌላ በኩል አዋጁ ለመንግስት ተቋማት ያደላል በሚል ከግል ተቋማቶቹ ለተነሳው ቅሬታም ሚኒስትር ዴታው መንግስት የግሉ ዘርፍ እንዲጎለበትና ጥራቱ የተሟላ እንዲሆን ፍላጎት እንዳለው ነገር ግን በጀትን መጠበቅ ተገቢ እንዳልሆነ በመጥቀስ ምላሽ ሰጥተዋል የግልና የመንግስት ተቋማት እንደ አንድ አድርጎ ማሰብ ተገቢ ነው ይያሉስት አማራጭ ገበያዎች ናቸው እነኚህ አማንደኛው አማራጭ ገበያ በመንግስት ተቋም ሄደው መማር ነው ሁለተኛው አማራጭ ገበያ በግል ተቋም መሄድ ነው በመንግስት መመር በመንግስት መሰረተ ልማት በመንግስት በጀት ድጎማ የግል ተቋም ከፍቼ ተማሪ አስተምሬ ትርፉ ግን የኔ ይሁን የሚል አይነት ክርክር አመኩናይም አይደለም አትሊስት በህግ ደግሞ ይሄን መደገፍ ተገቢና በየአላምንም